ምንም በሌለበት ቀውጢ በሆነ ማበል በነውጥ ውስጥ እንኳን በማይቋረጥ ሰላም በሚበዛ ሐሴት ረፍትና ደስታ ወደፊት እንድሄድ ብርታት እንዲሆነኝ ኢየሱስ ክርስቶስ እኔ ባለሁበት ከነማንነቴ በዛው በእውነታይ እንዲገለጥብኝ መልኩን እንድመስል ሸክራው ሰሪ አባቴ እኔ ሊሰራይ ከምንም በላይ ደግሞ ወደ እርሱ ቀርቤ እሱን ተጠግቼ ውጪ ካለው ብርድ ነፍሴ ተገላግላ ወደ ውዴ ደረት ወደ ውስጥ ቅፉ ሊያስጠጋኝ ይሄ ጌታ ወዶ እንዳልጠፋ እንድኖር ከርሱ ጋር ይሄን ህብረት ሰጠኝ። ስሙ ይክበርልኝ። ምን ታስቡ ይሆን? ምን ትዝ ይላችኋል? አሁን ግቢም ያላችሁ ካንድም ከሁለትም ከአምስትም ከአስርም ማመት በፊት የነበራችሁ ፌሎን ስታስቡ ማለት ነው። ለምሳሌ እኔ ከአይምሬ የማይጠፋ አንድ ሚሞሪ አለኝ። መጀመሪያ ስገባ በጣም ቀለል አርገው ከነሱ መሃል እንዳንዱ ያረጉኝ የተቀበሉኝ ቱሚሞች በቃ እንደቀላል እዚያው ከነሱ ጋር ፋሚሊ አገኘሁ። ከዚያ ደግሞ የቱሚማ ዳር ትልልቅ አድርጌ አክብሬ ማያቸው ሲኒየሮቼ በኃይል ደግሞ በእውነት ወደ ጌታ ሲጮሁ ሲጸልዩ እርስ በርሳቸው አብዝተው ሲያነቡ ደግሞ እንደ ቱሚም ባህል ሲቀልዱ ሲያለምጡ ሲጫወቱ በጣም ቀለል አርገው ስለ ላይፍ ሲያወሩ አፊን ከፍቼ አፍጥጬ ሳያቸው በጣም ትዝ ይለኛል። እንዲም አይነት ህብረት ይሁነት ይህም አለ ይሁን አዲስ ዓለም ይገባው መሰለኝ ጌታ ይሄን ያረጋል። ከዚያ በኋላ ደግሞ እየቆየን ስንመጣ ሪትሪት፣ ጸሎት፣ ስብሰባዎች፣ ትልቁ ፕሪዝ ናይት፣ የቲሞች ዴይ ዝግጅት፣ ደግሞ ማይ ፐርሰናል ፌቨራይት የሰኞ ፕሮግራም። በቃ ሳናስቦ ጌታ እግዚአብሔር በጣም ጣዕም የለሽ ሊሆን የሚችለውን የግቢ ቆይታ እንዲያሳመረው እንደዚያ ጣፈጠው። ግን ህይወት ቀጥሏል። ያኔ የተቀበሉን የግቢን ህይወት ያሳዩን እጅግ የተወደዱ ሲኒየሮቻችን አሁን ግቢ ያሉ እሱ የደነቀኝ ጉድብዬ ሳልጨርስ 5 አመት እንደቀላል አልቆ እኔም ጊዜ ደርሶ ጂሲ ተብያለሁ። ታምርኩ ነው። ፍሬሽ ስትሆኑ 2 እና 3 አመት ገና ሲቀራችሁ ጂሲ መሆን መመረቅ ሚደርስ አይመስልም አይደል? ግን የማይደርስ የለም። ሁሉም ያልፋል። ጊዜው ደርሶ መተካካት የማይቀር ይሆናል። ታዲያ በዚህ ሁሉ መሃል ምንድነው ቁም ነገሩ? ምንድነው ትርፋችን? ምን ይዘን የቱን ስጥለን እንውጣ? ብቻ ከጌታ ጋር ይሄንን ስናወራ ነበርና ሰሞኑን አንድ ነገር በጣም እየሞገተኝ ነው። ወደዛኛው ዓለም ስንገባ የዕለት ጉርሻችን የወደፊት ኑሮ ነጋችን ፊታችን ላይ ተደቅኖ ከጧት እስከ ማታ ባለም እሽቅድድም ስንሮጥ ስናሯሩጥ ፌሎሺፕ ያለን የነበረን ፓሽን ለጌታ መሰጠት ያ በፍቅሩ ለመነካት የሚሳሳው ለመሸነፍ ቅርብ የሆነው ልባችን ለወንድሙ ለመራራት ቀርቦ ተጠግቶ አለሁልህ ለማለት የነበረን ጉጉት ያ ናፍቆታችን ከወዴት ይደርስ ይሆን? እንደ ንጋት ብርሃን ጨምሮ አብርቶ ለኛ ብቻ ሳይሆን መገለጣችንን ለሚጣባበቀው በጨለማ ላለው ተርፈንለት ይሆን? ወይስ እኛም ተደናብረን ያንንም ይሄንንም ስንል በጨርቃችን ለጥቂት አስጥሎን በቋፍ ላይ እንሆን? ሚበላና ሚጠጣ የእውነትም ከምር የህይወትና የሞት ጉዳይ ሲሆን ያንኔ ጌታ ሆይ እኔ አሁንም አንተን ነው የምሻው ብለን ተስፋችንን ሐሳብ ልባችንን እሱ ላይ እናደርጋለን? ወይስ ያው ሲሞላለት ቢዚም አይደለን ብዙ ጥረት አለብን ጌታም ይረዳናል እንዲያው ሲመቸን ቸርች ሚሳለም ኖርማል ክርስቲያን የቱን እንሆናለን? አላውቅም። ከልብ ያላውቅ አንድ ነገር ግን ይገባኛል። ነገ የህይወት መንገድ የት እንደሚወስደን ዛሬ ባንረዳ ምን አይነት ኑሮ ሚኖር ምን ዋናው የሆነ ምን አይነት ባህሪና ምልልስ ያላቸው ሰዎች እንደምንሆን ብዙ ግልጽ ባይሆንም በዚህ ፌሎ ውስጥ ማለፍ የሚያስተምረን አንድ ነገር ቢኖር እኛ አቅም የለንም ራሱን እግዚአብሔርን የሙጥኝ ማለት ነው። እግዚአብሔርን ማገልገል ስሙን መጥራት ለሱ ክብር መኖር እድል ነው። የአርያም በረከት ቸርች ወይም ፌሎ ባለንበት ቦታ በተሰጠን ህይወት የልቡን ሐሳብ ኖሮ የልጁን መንገድ ሄዶ ሰው ሆኖ ማለፍ ዓለማዊነትን ክዶ በአህዛብ መሃል የእግዚአብሔር ምልክት ብድራታችንን ትኩር ብለን አይተን ራሱ እግዚአብሔር ርስት ይሆነልን በኑሮ ያለ መስዋዕታችንን ፈልጎ የአንደበታችንን ፍሬ ከልባችን የሆነን ውዳሴ ናፍቆ በሚሰጠን ጸጋ ባለን ኃይል መሮጥ እሱ ዳለበት እስከ መጨረሻ
ወዱ እግዚአብሔር የሚናፍቅ ፊቱ ባይናችን ፊት ተስሎ እሱ ራሱ የመኖራችን ዓላማ ፈጽሞ ያረፍንበት የዘላለም ተስፋ በእግሮቹ ስር በቤቱ ውስጥ መሆን እጅግ የሚያስደስት ስጦታ ቢሆንም አመታት ሲያልፉ ዘመን ሲለወጥ ግን ለኛ ይሄ ይሆንልን ደግሞ እልፍ ያለ መጠጋት እኮ አለ ያኔ ካሳየን መገለጥ የትም እንዳንሄድ እሱ ጋር አፍዝዞ ከያዘን ከድንቅ ፍቅር ካለማመደን አሁን ከሚያኖረን ከዚህ ከልውን ነው እጅግ የሚበልጥ ሁሌም እንደምለው ዓለምን የሚያስንቅ ከሱ የሚያጣብቅ በቃ ዝም ብሎ መንፈስን የሚያስብል እሱ ጋር የሚያስቀር ጥልቅ አለው ጌታ ሊጠራን ሊወስደን እጅግ የሚናፍቅ ወደ መቅደሱ ወደ ማደሪያው ፊታችን ሲመለስ ከዚያ በሚወጣው ውሃ እጃችንን ይዞ ሲወርድ ወደ ጥልቅ እስከ ቁርጭምጭሚት አዲስ ነገር አለው ምንም ሳይጨምር አንዳች ሳይቀንስ እሱ ለህይወታችን ፈውስ ብቻውን በቂ ነው ይቀጥል ደግሞ እስከ ጉልበት ወደ ኋላ ላንመለስ ለሌላ እንዳንሆን ከሱ በቀር ሌላ ምንም ላያረካን ደግሞም ከዚህ በላይ በፍቅሩ ያዘን እሱን መውደድ ይስጠን ይጨምር ውዴ ሆይ ይሙላ እስከ ወገብ መንፈስ ቅዱስ በኃይል በልባችን ይብዛ እየጨመረ ይሂድ ሁሉንም ይውረሰው ህልውና ጌታ ከዚያም እንደዚህ ይላል እግዚአብሔር በቃሉ ሕዝቅኤል 47 ደግሞ አንድ ሺ ለካ ልሻገረውም የማልችለው ወንዝ ሆነ ውሃውም የሚዋኝበት ሰው የማይሻገረው ወንዝ ነበር አይተሃል አለው ከዚያ ይውሃ ወደ ባህሩ ወደ ረከሰው ውሃ በገባ ጊዜ ውሃው ይፈውሳል በሚሄድበትም ሕያው ነፍስ ያለው በሙሉ በሕይወት ይኖራል አሶች ይበዛሉ በዳሩ ያለው አፈር እንኳን ሳይቀር ቅጠሉ የማይረግፍ ፍሬው የማይጎድል ዛፎችን ያበቅላል ፍሬውም ለመብል ቅጠሉ መድኃኒት በእውነት ይሄ ይሆናል የቅዱሳን ጉባኤ ጌታ በስቱ ያለበት ፊቱን ለመፈለግ ስሙን ለሚጠራ ክብሩ የሞላበት እግዚአብሔር እኛን ወደ መገኘቱ በፍቅር ሚስብበት በሚወደድ ሐለውት በማይጠገብ ሙላት እኛን ልጆቹን የሚጎበኝበት እንጻ